መንግስት በኮሮና ቫይረስ መከሰት ሰበብ ሸቀጦች ላይ ያላግባብ ዋጋ እንዲጨምር በሚያደርጉ ደላላዎች ላይ ቁጥጥር ሊያደርግ ይገባል አሉ አርቲስት ያነጋገራቸው ነጋዴዎች። ህብረተሰቡ በየለቱ የሚጠቀምባቸውን ቁሳቁሶች ደብቆና ዋጋ ጨምሮ መሸጥ የንግድ ፍቃድን ከማስቀማት እስከ 25 ዓመት እስራት ሊያስቀጣ እንደሚችል ህጉ ይደነግጋል። ሰላማዊ ደበበ ዝርዝር አላት። ባውኑ ሰዓት ባለም እጅግ አስጊ ከሆኑ ተላላፊ በሽታዎች መካከል ኮሮና ቫይረስ ዋነኛው ነው። ለመጀመሪያ ጊዜ በቻይናዋ ሁዋን ከተማ የተከሰተው ይህ ቫይረስ በመላው ዓለም በፍጥነት በመሰራጨት ዛሬ ላይ ኢትዮጵያንም ገፈት ቀማሽ አድርጓታል። የዓለም አቀፍ ይዘት ያለው ይህ ወረርሽኝ በበርካታ ሀገራት ላይ ማህበራዊና ኢኮኖሚያዊ ችግሮችን እያስከተለም ይገኛል። ለዚህ ደግሞ ካላቸው ውስን ሀብት አንጻር የአፍሪካ ሀገራት በእጅጉ እንደሚጠቁ ነው በርካቶች የሚናገሩት። በተለያዩ ሀገራት የሚስተዋለው በሸቀጦች አቅርቦት ና በተጠቃሚው ቁጥርና ፍላጎት አለመመጣጠን በየጊዜው የዋጋ መናር እንዲከሰት እያደረገም ይገኛል። መዲናችን አዲስ አበባም ቫይረሱ ከገባ ጀምሮ መድኃኒት ናቸው የተባሉ ሸቀጦች ላይ የዋጋ መናርና ቫይረሱን ለመከላከል ለጥበት የሚውሉ የመጸዳጃ ቁሶችን መጥፋት ተከትሎ አርቲስት ያነጋገራቸው ነጋዴዎች ድርጊቱ አግባብነት እንደሌለው ገልጸው፣ ነገር ግን አሁንም የመንግስት አካላት አስመጪዎችና ለችርቻሮ ነጋዴዎች የሚያደርሱትን ደላላዎች ላይ ቁጥጥር እንዲደረግ ነው የጠየቁት። ነጋዴው ይህን አጋጣሚ በመጠቀም እንትን ለማለት ነው፣ ጋብሮምነትን በመጠቀም እንትን ለማለት ነው ብዬ ማስብ እንትን ገዢዎች አሉ እና ይህን ነገር በጣም ፈርተው እቃ በመግዛት ምናምን በጣም ነጋዴ ደግሞ በዛ ላይ ደግሞ የመጨመር አውቆ የመጨመር ነገር ስላለ እንዲጠነቀቁ። ቫይረስ ለግለሰብ አልመጣም፣ በዓለም ደረጃ እየመጣ ነው። እኔ ብቻዬን አከማችቼ የምበላው ነገርም አይኖረኝም፣ ወገኔ ነው እያለቀ ያለው። እንኳን የሀገር ውስጥ ይቅርና የውጭውም ያሳዝነናል። ህዝባችን ነው ሁሉ ያዳም ፍጡር ስለሆነ ከሌ ከከሌት ብሎ ለይቶ የመጣ ነገር ስላልሆነ እኔ አከማችቼ እየተበላዋለሁ። አስመጪውን ያዝልን። ደረሰኝ ቢባል ደረሰኝ የማይሰጥ ሽያጭ ቢባል እቃ ተቀምጦ የለም የሚል እሱን ያዙልን። ከላይ ጀምሮ እኛና በላተኛውም እለት በለት የምንገናኝ የግማሽ ኪሎ እና አንድ ኪሎ የምንሸጥ የአስር ብርና የሀያ ብር ጥበቃ ላይ ያለን ሰዎች ድርጊቱን ለመቆጣጠር 188 የሚሆኑ የንግድ አካባቢዎች ላይ የማሸግ እርምጃ እንደተወሰደና አሁን ባለው ሁኔታ ከአዲስ አበባ ንግድ ቢሮና ከኢፌድሪ ንግድና ኢንዱስትሪ ሚኒስቴር ጋር በቅንጅት የተሰራ መሆኑን የገለጹት የኢፌድሪ ንግድ ውድድርና ሸማቾች ጥበቃ ባለስልጣን የአቤቱታ ምርምርና ክስ አቀራረብ ዳይሬክተር አቶ ጌትነት አሸናፊ ናቸው። ኢፌድሪ ንግድ ሚኒስቴር ጋር ከአዲስ አበባ ንግድ እና ኢንዱስትሪ ቢሮ ከፌዴሪ ንግድ ኢንዱስትሪ ቢሮ ሚኒስቴር ጋር በመሆን ቅንጅታዊ ስራ ሲሰራ ቆይቷል። በበላይነት የያዙትን ገበያ አላግባብ በመጠቀም ወይም በስምምነት ዋጋን የሚያነሩ እነማን ናቸው በሚል ለይተን መጥሪያ ልከን ምላሽ እንዲሰጡ የማድረግ ስራ የተጀመረበትና የሚሸጡበትንም ዋጋ የማሰባሰብ ሂደት ወይም የስራ ተግባር እየተከናወነ ይገኛል። በህግ ደረጃ የምግብ ሰብሎችን የማጥፋትና አንድን አጋጣሚ ሰበብ በማድረግ ያለ አግባብ ዋጋ መጨመር የንግድ ፍቃድን ከማስነጠቅ አንስቶ እስከ 25 ዓመት እስራት እንደሚያስቀጣ ነጋዴውም ይሁን ህብረተሰቡ ግንዛቤ ሊኖረው ይገባል ነው ያሉት አቶ ጌትነት። አቅርቦት ችግር አለ ከተባለ የአቅርቦት ችግር ይኖራል፣ አለመኖር ነው የሚኖረው ማለት ነው። ያለው ላይ ግን ዋጋ ሊያስጨምር የሚችል ምንም አይነት ዋጋ የሚያስጨምር ኢኮኖሚያዊ ምክንያት የለም። በአንድ ሀገር ውስጥ ተላላፊ በሽታ መከሰቱን ምክንያት በማድረግ ያን ተላላፊ በሽታ ለመከላከል ወይም ለማገድ የሚያገለግሉ የምግብ ሰብሎች፣ መድኃኒቶች እና ሌሎች የንግድ እቃዎችን መደበቅ፣ ማጥፋት፣ ያላግባብ ማከማቸት የተከሰተ እንደሆነ እንደ ድርጊቱ አፈጻጸም ሁኔታ እስከ 25 ዓመት ጽኑ እስራት ሊያስቀጣ የሚችል ድንጋጌ ደንግጓል። ከዚህ ባለፈ ህብረተሰቡ ገና ለገና እጥረት ይከሰታል በሚል ሸቀጦችን ሰብስቦ ለማከማቸት የሚሞክሩ ግለሰቦች ኢሞራላዊ ድርጊት መሆኑን በመገንዘብ ከድርጊታቸው እንዲቆጠቡ ሲሉ አርቲስት ቢያነጋገራቸው ነጋዴዎችና የባለስልጣኑ የአቤቱታ ምርምርና ክስ አቀራረብ ዳይሬክተር ተናግረዋል። የሞራል ግዴታ አለበት። ለምሳሌ ጨው፣ በዚህ ሰዓት ጨው ከማንኛውም ምግብ የሚገኝ ነው። ጨውን በብዙ ኪሎ በሚመዘን ሁኔታ መግዛት፣ ፓስታ፣ መኮረኒ ከገበያ ላይ ያገኘውን ሁላ መሰብሰብ ሁኔታ ይታያል።
ይሄ ከ15 እና ከሳምንት በኋላ ሊቀርም ይችላል ነገር ነው እና ይሄን ነገር ያለም ማድረግ የሞራል ግዴታ አለበት። ግዛት በጣም የሚያስፈራ ነው። እንደ ጦርነት ነው። ዋጋም የመጨመር እንደ ጦርነት ነው። ሂቃሚ መግዛት ህዝቡ ራሱ መረጋጋት አቅጦት ራሱ ላይ ነው። ህዝቡ ቢረጋጋ ነጋዴም እንደዚህ ጅብ አይሆንም። እንገዛም የትውልን በለዋል። ወናው ጤና ነው። እና እንደ ድሮ በቀኑ መግዛት ይመረጣል ብዬ አስባለሁ። ምክንያቱም ይበሰብሳል። ሌላውም ችንኩርት ይበሰብሳል። ይሄ ድንች ምናምን ደረቅ ነገር ነው እንጂ ሌላው ይበሰብሳል። ያላግባብ ዋጋ የሚጨምሩ ነጋዴዎች ላይ ለመጠቆም በስልክ መስመር 011 47 1755 ደውለው ማሳወቅ እንደሚቻልም ገልጸዋል።